የጻድቃን ሞታቸው እረፍታቸው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ማረፋቸውን ሰምተን የቅዱስ አባታችን በአካለ ሥጋ ከእኛ መለየታቸው ቢያሳዝነንም፣ ነገር ግን በአጸደ ነፍስ ሆነው ለእኛ ለኦርቶዶክሳውያን ለኢትዮጵያውያን በሙሉ ከፈጣሪያቸው በማማለድ በጸሎታቸው እንደሚጠቅሙን እንደሚረዱን በትሩፋታቸው እንደሚጠቅሙን ስለምናምን መንፈሳዊ ሐሴት ይሰማናል። ብፁዕ ወቅዱስ አቡነ መርቆሬዎስ ለረጅም ዓመታት የሃይማኖታቸውን ተልእኮ የአባትነታቸውን አደራ በትዕግስት በጸሎትና በአርምሞት የፈጸሙ በመሆናቸው ለእኛ ለመንፈስ ልጆቻቸው የምንጊዜም ትምህርታችን ኩራታችን ናቸው። መኖ ይህክ ለአገሮታ ለልሳን ይላል ቅዱስ ያሬድ። አንደበትን መክታት መቻል ታላቅ ጸጋ ነው፣ ታላቅ ክብር ነው። መጽሐፍ ጠቅሰው በማስተማር በመገሰጽ ብቻ ሳይሆን በትዕግስታቸውና በአርምሟቸው ቅዱስ አባታችን አስተምረውናል። ይሄም ለዘላለም የሚኖር ሁልጊዜም የምናስበው ትምህርታችን ነው። የኢትዮጵያ ቤተክርስቲያን ምዕመናን በሙሉ በብፁዕ ቅዱስ አባታችን እረፍት የተሰማንን ሐዘን በዚሁ አጋጣሚ እንገልጻለን። እግዚአብሔር የቅዱስ አባታችን ነፍስ ከነቢያትና ከሐዋርያት ጋር ይደምርልን፣ ለቤተክርስቲያን መጽናናትን ያደለልን። አሜን።